ከየት ተገኘክ? መኪናው የራይድ አገልግሎት ነው የሚሰጠው? ሹፌሩ የት ሄዷል? ታሪክ በፈጠረው ውረድ። ይቅርታ፣ መውረድ ግን የኔ ባህሪ አይደለም። ምናልባት ግን አንቺ መውረድ ካማረሽ። ቆይ ግን አንተ ያመሃል እንዴ? ምንድነው ከኔ የምትፈልገው? አንቺን ሰላም፣ በሰከነ መንፈስ ረጋ ብለን መነጋገር ያለብን ይመስለኛል። ሰማኛለክ፣ እኔ ከአንተ ጋር ምንም ማወራው ጉዳይ የለኝም። ደግሞ ከሶስት ወር በኋላ ላገባ እንደሆነ ሳሰማ የቀረ አይመስለኝም። ሰምቻለሁ። የዚህ መኪና ሹፌር ነው አይደል? ስለዚህ ሰምተሃል ማለት ነው። አሁን ከመኪናው ተወርድ። እንደ ልዕልት አንቀባሬ ላኖርሽ እየቻልኩ፣ አንቺ ግን ወርደሽ እዚህ ዘዋሪ ላይ ትወድቂያለሽ። ያገባሃል? ምን አገባክ? ደግሞ እንዳንተ አስተሳሰቡን ኪስ ውስጥ ይዞ ከሚዞር አለሌ መቶ ጥፍ ይሻላል። እሺ፣ እሱ አሁን እጮኛ እየመጣ ስለሆነ እባክህን ውረድ። ምን ነው እንደዚህ አጣደፍሽኝ? ፍቅረኛ እንዳለሽ አልነገርሽውም እንዴ? እንደነበረሽ ለማለት ፈልገ ነው። ታውቃለህ፣ በጣም የሚቆጨኝ ነገር ከአንተ ጋር ያቃጠልኩት ጊዜ ነው። ይልቅ መግደርደሩን ተይና የመጨረሻ እድል ስጥሽ። ጭራሽ አንተ ሆንክ ደግሞ እድል ሰጭው። ለማንኛውም አሁን አያስፈልገኝ። እባክህን አሁን እየመጣ ነው፣ ስለዚህ ውረድ። የኔ ቆንጆ አቆዩሻል። አከራዩ በቤት ኪራይ ጨምራብኝ ነው እስካሁን ስከራከር ከሷ ጋር የቆየሁት። ሰው ግን በጣም ከባድ የምሬ ነው። ይቅርታ አባ፣ እሷ አንጭን። እሷ መጫን ከፈለገችስ? ማለት እንግዲህ መጫን ካልፈለክ ምን ይደረጋል? ለማንኛውም ጠንቀቅ ብለህ ነዳ። አንዳንዴ እነዳለሁ ብሎ መነዳትም አለ። መልካም ምሽት። ምን ለማለት እየፈለገ ነው? ታውቂያለሽ እንዴ? ኧረ እኔ አላውቀውም። ይልቁን ስርቦኛል። ጭንቀትሽ እሱ ከሆነ ብዬ እኮ ነው ሳልነግርሽ። አባዬና እማዬ ለንደኑ ነው ከአሁኑ ሰው መጥራት ጀምረውልሻል። ምራ የሚጠሩት ሰርጉ ላይ የሚጠራውን ታዳሚ ነው። ግን ምን እንደገረመኝ ታውቂያለሽ? ሽማግሌ ልካለው ሳቲ ላገባ ነው ስትይ እሺ ማለታቸው። እቺ ለንደን ወግ አጥባቂነታቸውን አስረስታችኋለች መሰለኝ። እባክሽ እንደዛ አይደለም። እኔ የሆነ ያልሆነውን ስለ ብሩኬ ቀበጣ ጥሬ ነው ያሳመንኳቸው። እውነቱ ሲገለጥ ግን በስም ያለው ሲም ካርድ ብቻ ነው። እና ተቀጣሪ ሹፌር ነው ብላቸው እንዲያገቡ የሚፈቅዱልኝ ይመስልሻል? ይሄ ብጥረቃሽ ግን እውነቱ ሲወጣ ነገር የሚያመጣብሽ አይመስልሽም? ብቻ እንደ የሰርግ ቀን ይለፍ፣ ከዛ በኋላ እግራቸው ላይም ቢሆን ወድቄ ይቅርታ ጠይቃቸዋለሁ። ደግሞ ለምን እንዳደረጉት ሲገባቸው ይቅርታ ያደረጉልኝ። ወይ እህቴ፣ ይሄ ፍቅር ከነ ምናምኑ ልብሽ ላይ ሰፍሮብሽ የለ እንዴ? ብሩኬን እኮ ስለማታውቂው ነው። ብቻ ድጋሚ ልታስታውቂኝ ባልሆነ። ብሩኬን እኮ ስለማታውቂው ነው። የሆነ በቃ አለ አይደለ፣ የሆነ ፍቅር ራሱ ሰው ሆኖ የሆነ ስጋ ለብሶ። ከዛ ጉረኛም ፍቅር ሲይዝሽ እኮ ልክ እንደዚህ ብለሽ ነበር። ስለዛ ልቡና ኪሱ ስለተወጠረው ታሪክ እንኳን እንደዚህ ብዬሽ አላውቅም። ውዳሴሽ ለማንኛውም ይብቃና ወደ አስጨነቀሽ ነገር እንግባ። ጭንቀት የራሱ እኮ ታሪኩ ነው። ጭራሽ ደግሞ አሁን የስልኩ አልበቃ ብሎት ቅድም ብሩኬ ቤት ደርሼ ልምጣ ብሎ መኪናውን አቁሞት ዘው ብሎ አይገባ መሰለሽ? ምናልባት ትርፍ መጫን ፈልጎ ቢሆንስ? እሱ ቀልዶ ያሳቀቀኝ አይበቃ? ከሶስት ወር በኋላ ልታገቢ እንደሆነ ነግሬው የለ እንዴ? ምን አድርጊ ነው የሚልሽ? እኔ ምን አቅለታለሁ? ጭራሽ እኮ ይቅርታ ጠይቀሽ ወደ እኔ ተመለሽ እኮ ነው እያለ የሚቀባጥረው። እንደዛ በንቀት እና በቀናት አንገብግቦ ጨርቅሽን ካስጣለ በኋላ በተቃራኒ ይቅርታ ጠያቂ አንቺዎሽ በጣም ደፋር ነው። እየተከታተለ እኮ አላስቀምጣለኝ። እሺ ቆይ አሁን ምንድን ነው የማደርገው? ለብሩኬ ነግረሽዋል እንዴ? ምን ብዬ ነው የምነግረው? ጭራሽ ፍቅረኛ እንደነበርሽ አልነገርሽው? አስፈላጊ ነው? በአራት ነጥብ እኮ የተዘጋ ታሪክ ነው። አንቺ ነሽ የዘጋሽው። ይኸው እሱ ባገኘው አጋጣሚ በሁለት ነጥብ ሊከፍት እየሞከረ አይደለም? እሱስ ልክ ነሽ። ከብሩኬ ምንም ነገር መደበቅ የለብኝም። አባቢ ጠዋት ደውሎ ነበረ፣ የሰርጉን ዝግጅት ጀምራችኋል እያለኝ ነው። እንዴ ቀን እኮ በጣም እየደረሰ ነው። መቼ ነው ሊመጡ ያሰሉት? አንድ ወር ሲቀረው እንመጣለን ብለዋል። እና ደግሞ ሳስበው ትልቅ ድግስ ሊደግሱልሽ አስበው ነው። እስከዛ ድረስ እዚህ ያለውን ጉዳይ እናንተ ጨርሱ ብሏል። አልሰማሁትም እንጂ በደምብ ሳስበው የሚዘጉ መንገዶች አሉ።
ልጅ አንቺ ምን አለብሽ? እነዚህ ሰው ጉዳይ በጣም ያሳስበኝ። ብሩኬ ወይዬ፣ እኔ እጩ ሚስት ምን ሆነሻል? የነፋዘር ጉዳይ ነው አይደል እንደዚህ የሚያስጨንቅሽ? አንቺ እኮ ነሽ መኪና አለው ቤት አለው ጥሩ የገቢ ምንጭ አለው ብለሽ ልንገራችሁ ስትይ ተይ እያልኩሽ እንደዚህ አንቺ ዋሽተሽ እንደዚህ የምትሳቀቂው። የና አባዬ ጉዳይ የተዘጋ ጉዳይ ነው። ደግሞ ከምንም በላይ ወግ አጥባቂና ለክብራቸው የሚጨነቁ ስለሆኑ ነው ይህን ሀሳብ ያመጣሁት። ሰላምዬ፣ ታዲያ ምንድን ነው እንደዚህ ያስጨንቅሽ? የሁለታችን ማለት የኔና ያንተ ታሪክ፣ ያለፈው ታሪካችን የወደፊት ህይወታችን ላይ ተጽዕኖ የሚፈጥር ይመስላል። ለምን እንደዛ አልሽ? የደበቅሽ ሚስጥር አለ ማለት ነው? ለሁለታችን ምንም አይጠቅምም ብዬ ነው። ካላስፈለገ አትንገርኛ። ማለት መስማት አትፈልግም? አይጠቅምም አላልሽኝም? እሺ ቆይ ቢጎዳህስ? ምንድን ነው ማለት ማለት ያበዛሽው እንዴ? ማለት የፈለግሽው ነገር በቀጥታ ንገሪኝ እንጂ። ለነገሩ ግን ቶ ግን ልንገርክ። ይሄ ኒውስ ጋባ ምንሽ ነው እንደዚህ ውልሽ ነው ያሳጣሽ ጉዳይ? ትዝ ይልሃል ባለፈው መኪና ውስጥ ያየኸው ወንድ? እንደውም ቤት ኪራይ ከፍዬ ምናምን ልምጣ ያልከኝ ቀን አውቄዋለሁ። ታውቀዋለህ እንዴ? ማለት አስታውሼዋለሁ። የቀድሞ ፍቅረኛዬ ነበር፣ ማለቴ ኤክሴ። ለዛ ነው ያን ጊዜ እንደዛ ቅኔ ሊቀኝ የፈለገው። በገንዘብ የሚያምን እጅግ ሲበዛ ክፉ ሰው ነው። እንኳን ሆነ ምን? አዎ እሱ ክፉ ሆኖ አንቺን ባይቶች ኖሮ እኔ ታገኝሽ ነበር። በቃ እኔ ስጨነቅ ሁላችሁም ማሾፍ ነዋ ስራችሁ። ሰውዬው እኮ አሁንም እየተከታተለኝ ነው። ወይ ቆይ ሰላምዬ፣ አሳልፎ ከሰጠሽ በኋላ ምንም ብሎ ነው የሚከታተልሽ? ቶ እንደውም ይሄን ርዕስ ብንዘጋው ነው የሚሻለው። ለምን ከፈትሽው? ለምን ትዘጊዋለሽ? ይልቅ አባቢና ማሚ እዛ ሆኖ የሰርጉን ዝግጅት ጀምረውልሃል። አስቀይሰሽ ምሻል በአንቺ ቤት። እኔ እንደሱ አይደለም። በቃ የሆነ አለ አይደል፣ እኔ አንቀባሪሽ ማኖር ስችል ምናምን የማይሆን ሰው ላይ ወድቀሽ ምናምን ስለሚል እኮ ነው። ተይው እባክሽ፣ እንደዚህ አይነት የጠነዛ ወሬ እኛ አንሰማ። ይልቅ እሱን እንትሆና ማለት ነው። ሰላምዬ፣ ወይ ፋዘርና ማዘር ሶስት ወር ሙሉ ለቀረው ሰርግ እንደዚህ በቃ ለመዘጋጀት ይህን ያህል ጊዜ እና ይህን ያህል ሰዓት መስጠታቸው አይገርምሽም? አሁ እነሱ ታውቃቸው የለ በጣም ያካብዳሉ። በዛ ላይ ደግሞ በጣም ዘመደ ብዙ ነን። ካልሽ ምን ይደረጋል። ለማንኛውም መሸብሽ እጃንች በቃ እኔም ልግባ። ሰውሺ ደህና ደሪ ቀስ እያል ቻው። አንተ ቤት በኩል ገብተረ እንዳለት ነው። ለማንኛውም ጊዜ ቀይር። ሆንስ ይሻል ያመሃል እንዴ? ምን ልትሰራ መጣ? ተይ እንጂ ማርት፣ ምንም ቢሆን እኮ ቤተኛችሁ ነበር። አሁን ግን ሌላ ቤተኛ ተተክቷል። ትወጣ ከሰላም ጋር እንድታስታርቅኝ ይፈልጋል። ሲጀመር ጦር የለመደ እንዴት ነው ከሰላም ጋር የሚታረቀው? ቆየ እኔ ጥፋት ምንድን ነው? ይህን ያህልማ ትችላችት ያደረኩ አታስመስኝ። በየሰው ፊት እንደዛ ከምታሳቃት አንደኛውን እሱ ይሻል ነበረ። እንዝናና ብለህ ካወጣት ከቤት ለሙ ወንድ አየሽ ብለህ ካርል እንዲ ፊቷን ዝንጅ ብላ አስመስለህ የምትመልሳት እና ከኔ ጋር ሆና ወንዶች እሷ ላይ ለምን አያፈጣሉ? አህያውን ፈርቶ ዳውላውን አላሉ? የሚያየው ሌላ የሚደበደበው ሌላ። ወንድ ኮንክ ለምን ከሚያዩት ወንዶች ጋር ትጣላም?
እሺ በቃ እሱን ባህሪን አስተካክላለሁ። ሌሎችንስ ማርታ መጣ ታስተካክልል? ገንዘብ ስላለ ቆይ ሰውን ሁሉ እንደ ቆንጫ መናቅ አለብ ማለት ነው? እኔ ራሴ እኮ ለሰው ያለህን ንቀት እኮ አቋዋለሁ። እና እኔንም ቢብላችሁ ለዛ ጎማን ከባሪ ልድሯት ምን አለ አሁን እንኳን ብታርፍ? ይሄ ሴት ቤት ነው እሺ ተነስናውጣ። ስንማ ያያዩት ምን ትነግኛለሽ? እኔ ምለው ራስክን ከማበልጠክ ነው እንደዚህ የምትጀነነው? እኛም እንዳንተ አንሆንም ብለን ነው እንጂ የቤተሰብ ሀብታለን። እሺ ይሲ ይሄንን እኮ ነው እኔም እየወራሁ ያለሁት። ሳሊ በየትኛው መስፈርት ቢሆን ከኔ ጋር ብቻ ነው ማሽ ልታረግን ትችል። ምንም ማልክ ምንም በቅርቡ ልታገባ ነው። እርሳትና የራስክን ህይወት ኑር። እሷ ብቻ ናት እንዲህ ባገር ያለችው ቆንጆ። ለማንኛውም ጊዜ እያለቀባት እስጧት እንዲህ የምትጠቀሙት ነገር ጥሩ። ማነው አንተ ልሰጭ ያደረገክ ቀፎ ራስ? ገና ድና ስል ሳልሰርቀው ሄደ። አዎ ባልከኝ ሰፈር መጥቼ ገባ ብዬ ቆም ያለው። ኦኬ እሺ ቶሎ አፍጥን። ኦኬ ምን ነው ተቆጣ? ብዙ አስቆምኩ እንዴ? ከመኪና ትወርድልኝ ማለት የፈለኩበት ልታደርሰኝ ይመስልኝ ጠራው። በቃ አንተ መጫን ስለማልፈል ከመኪና ወርድልኝ። ኦ እየመረጥክ ነው የምትጭነው? እሱን አንተ ያገባ ውረድ። አይ እየመረጥክ ከሰራ እንኳን ለወደ ለገቢም ትቸገራለህ ብዬ ነው። ትወርዳለህ አትወርድ? አይ የምትል ከሆነ ክብርን ከፍፌ አዋርጄ ከዚህ መኪና ውስጥ አባርራለሁ። ውረድ። እውል ምፈልግበት ታደርሰኛለህ? ካልሆነ ደግሞ ደውዬ አስባርራለሁ። አንተ ወንድ ነሽ ውረድ ብያለሁ። ውረድ። እሱ ምን ነው ይሆነ? ና ውረድ። ከራስ መኪና ተቀም። ና ውረድ። ና ውረድ። ወጣች ግሩት ትገባለህ። ስማ እውል በዚህ አጋጣሚ አንድ ነገር ልንገርህ። ሚስቴን መከታተልና ቷስ ምን ታመጣለህ? ምን ታመጣለህ? ሌላ ነው ብሩክ አታቁም። ጠሩሙ ነው ነበርሽ ወይ? አንቺ ደግሞ አንዴ ባገባሽና ከዚህ ጭቅጭቅ በተገላገል ታረባክሽ እና አገባውና ማልቆጣጣርሽ መሰለሽ? አንቺ እኮ አታፍሪም። ባልሽን እዛ አስተንግተሽ ገባች አልገባችም ይችላል ብለሽ በሌሊት ትመጪ ሆነል። ባክሽ ደዛ ቢሆንማ ጥሩ ነበር። ግን ይገርምሽ ነገር ምን አይነት አከራይ እንደሆነ ለክ 3 ሰዓት ሲሆን መግባትም መውጣትም አይቻልም። ወይ እህቴ አሁን አሳዘንሽኝ። ሁለቴ ነው የምትታሰሪው። ታውቂያለሽ አንቺ ይደብርሻል እኮ ብዬ ነው እንጂ እዚህ ብንኖር ይበቃናል አይደል? የኔ ቆንጆ ለምን ታደዚህ አትኖሪም? ያ የባለሽ ፎርጅድ ቤት አንዱ ለቀን ቆዩና እዚህ መታችሁ መኖር ትችላላችሁ። ፎርጅድ ቤት አልሽ? ማን ያውቃል አንድ ቀን ይሄል ወን ይሁን ይሆናል። እስከዛው ግን የተከራየሽው ቤት የባሌ ቤት ልንገልሽ ማሚና ባቢ ፎግሪበት። ደጋግሜ እንደነገርኩሽ ለምን ይሄን እንዳረኩ ሲያውቁ ይቅር ይሉኝ። እሺ አባቤ ሲሆን ማሚ ዝም ምትል ይመስልሻል? አሰለፈች ከምትባል አካበረች ብትባል ይሻላታል። አንቺ ስነ ስርዓት እንጂ እንዴ ማሚን እኮ እየሰደብሻት ነው። ድሮ የምናወራው ነገር ሙሉ ፖለቲካ ሆኖ ተቸግረ ነበረ። አሁን ግን በተራው ስድብ ሆኗል። ከዚህ አፋችንን ከፍተን ዝም ይልሻል።
هلا اه ني من منو نو اش اش اكو يا تو سبيتال اش اش ما طبق منو كيو نال ሰላም ተረጋጊ እንጂ አሁን መረጋጋት እኮ ነው እዩ እስቲ እንደዚህ ሆኖ እንዴት ነው መረጋጋው የኔ ፍቅር እኔ እንደዚህ ኩርምት ትልበልል ዶክተሩ ጠርቶ ምንድነው ያለሽ ስትሮኩ ወደ ጭንቅላቱ ሙሉ ለሙሉ ተሰራጭቷል ስለዚህ በፍጥነት ሄዶ ውጭ ሀገር መታከም አለበት ምን አይነት ክፉ አጋጣሚ ነው ለማንኛውም እኔ ገብቼ ሾርባ ልስራለት አንቺ ግን ሲኮፈኝ فلو مسواد متكفي يا دنا هلوشي بدنا لك شي فتاريو هركينو بسرقي وازي من دي زينت نقر يا متهار تييغنو دايمت النقر يا متهار ቴን ጌት ነው ለውጣሎ እና ግን ነው ጤምሯል ምን ነው የተፈጠረ ነገር አለ እንዴ አባቢ ደውሎ ነበር መቼስ በዚህ ሰዓት ስለሰርጉ ሊያወራ አይደለም አረፍ ውስጥ እናውራ የተፈጠረ ችግር አለ ውስጥ እናውራ ማርቲ በጣም እኮ አስጨነቅሽኝ ምን ተፈጠሮ ነው ቆይ እና ማሚ ከ15 ቀን በኋላ ሊመጡ ነው ምን ያ ነገር ምን አስደነገጠ ያው ለሰርጉ መምጣታቸው አይቀርማ እሺ አሁን ምን ልታደርጊ ነው ሰርግሽ እኮ እየደረሰ ነው በዚህ ሰዓት ስለ ሰርግ ማስብ ይመስልሻል ሰርጉ የራሱ ጉዳይ ነው ይልቅ በዚህ ሰዓት አንድ ማስበው ነገር አለ ምንድነው እሱ ብሩኬ ወደ ውጭ ሄዶ መታከም አለበት ለዛም ደግሞ ወደ 2 ሚሊዮን ብር በላይ ያስፈልጋል እና አባቢን ላኩሊ ልትያቸው ባሉለ ለአንዳንድ ነገር ብሎ ለሰርጉ አስቀድሞ ይላኩት ብር አለ አይደል እህቴ ብቻ እሱን አውጥተሽ ስጪኝ ይያልሽ ባሉነ አዎ እና ሰርግ ከሌለ ቆይ ገንዘቡ ምን ሊሆን ነው አንቺ ቆይ አብደሻል እንዴ ለድግስ ብለ ላኩትን ብር እንዴ ነው መሰጠሽ እና አንቺ ራስ አብደሻል እንዴ ቆይ ሻዳራሽ ተከራይሽ መኪና ተከራይሽ ሁሉ ነገር አሟላሽ እና ሙሽራው ከሌለ ቆይ ምን ልታረጊ ነው አንቺ ቆይ ይሄ ብቻ አይታየሽ እና ከዛ በላይ ምን አለ ብሩኬ መታከም አለበት አባዬና ማዬ ምን እነሱ ብቻ ለንደን ያሉት
ምን እሱ ብቻ እዚ ሁሉ እዚ ያሉትን ሁሉ ጠርተው ቤት ዘመን ሊደግሱ እኮ ነው። እሺ 700 ሺህ ብር ነው አይደል ያለው ባንክ ውስጥ? እሺ እሱን ብቻ ስጪኝ። በቃ እኔ ሌላውን ከዚህም ከዛም ብዬ ታንደን ሰው ቢሆን ተበድሪ ሌላውን ነው ሞላዋል። አረባክሽ ራስሽ ተመለሺ፣ ይሄ ሰር ግዴታ መሆን አለበት። እንዴ ምን ይያልሽኝ ነው? ብሩኬን አላየሽውም እንዴ? እንዴት ነው በእንደዚህ አይነት ሁኔታ ሰርጌ ላይ የሚቆመው? ይሄ ሰይጣን ሐሳብ እንዴት እንደመጣልኝ አላውቅ፣ ግን ከዚህ ውጪ ሌላ ምርጫ ያለሽ አይመስለኝም። ምንድነው እሱሽ? ቆይ ለምን በብሩኬ ቦታ ታሪክ ወጣ? ይመስለሽኝ ነበር እስካሁን ድረስ። ለካ ሳላውቅሽም ወደድሽም ጠላሽም ታድርጊዋለሽ ለቤተሰቦቻችን ክብር ስትይ። ትሰሚኛለሽ? ከቤተሰባችን ክብር በላይ የወደፊቱ ባለ ህይወት ያሳስበኛል። እሺ ከፈለሽ ለእነሱም እንደዚህ ብለሽ ንገሪያቸው። ትሰብዳለች እንዴ? ምን አይነት ጣጣ ነው? ሰማኛለሁ። እየሰማኸኝ እንደሆነ አውቃለሁ። ቤተሰቦቻችን ከለንደን ለሰላም ሰርግ ብለው ሊመጡ ነው። እንደዚህ ሆኖ ደግሞ ሊያውቅ አይችልም። እንዲህ ባያልቅ ደስ ይለኝ ነበረ። የእህቴ ባል መሆን አትችልም። እሺ እማዬና አባዬ ለሰርግ ብሎ የላኩትን ብር ሰጥሻለሁ። የሆነ ትልቅ ምክንያት ፈጥሬ ገንዘቡ ጠፋ ማለት አያቅተኝም። የምርሽን ነው? ልጨርስ። ለሰርጉ ግን ታሪኩ ይታደማል። ቆይ አንቺ ግን ለምን አትተይኝም? ቆይ ታሪኩ ምን ብሎሽ ነው? ቆይ ከኔ በላል ነበር እንዴ የምትጠዩ? ለራስሽ አስቤ ነው እባክሽ። ሁለቱም ለንደን ሄዱት ለህክምና እንደሆነ ታውቂያለሽ አይደለም? እሺ ቆይ አሁን ይሄ ማስታወሱ ለምንድን ነው የሚያስፈልገው? ማለት ብሩክን የወደፊት ባልሽን እንደዚህ ሆኖ ቢያዩት ጤነኛ የሚሆን ይመስልሻል? እሺ ጥሩ፣ እንግዲያውስ ከዚህ ቤት ወስደዋለሁ። ለምሳሌ ታሪኩ ሰርጉ ላይ ቢታደም ምን ችግር አለው? አንቺ ደግሞ በድብቅ ብሩኬን ታሳክሚዋለሽ። አልገባኝም። ቆይ አንቺ ችግርሽ ምንድን ነው እንዴ? ከኔ በላይ አልነበረ እንዴ ታሪኩ የምትጠዩ? አሁን ለምንድን ነው የኔ ሙሽራ የሚሆነው? ሀሳቡ አይከፋ። አሁን ከጉራ ኮተቅ እውነቱ እንድነገኝ የምፈልገው ሰላምን ታፈቅራታለህ አይደለም? አዎ አፈቅራታለሁ እኮ። ይሄን አጋጣሚ ተጠቀምበት፣ በውሸት ባሉንና የእውነተኛ ሚስት አድርጋት። ማለት ለምንድን ነው ይህን ሁሉ የምታደርጊልኝ? ለእህትሽ አግዘሽ እንደምጠኝ እኮ አውቃለሁ በደንብ። ለአንተ ብዬ አይደለም ይህን ያደረግኩት፣ ለቤተሰቦች ስል ነው ያደረግኩት። በተለይ ደግሞ ለእህቴ ስል ነው ይህን የማደርገው። እድሜ ልኳን በሽተኛ እያስታመች እንድትኖር አልፈልግም። ከዚህ ውጭ ምርጫ ስለሌለን ነው እህቴ። አንቺ ቆይ እዚህ ያለመደገሱ ሁኔታ አየሽ? እነማየ እኮ የሙሽራ ቀሚስ ራሱ እዛ ገዝተዋል። እነግራቸዋለሁ። ምኑ ነው የምትነግሪያቸው? እነግራቸዋለሁ። በቃ ባሌ በስትሮክ እንደተመታና እንደታመመ በቃ እነግራቸዋለሁ። እንዴ ምን ነው ይህን ያለ ሊገጥም አይችልም እንዴ? እኮ ግዳያቸውን አረፊ፣ እሱ ነበር የቀረሽ። ይኸውልሽ፣ ይልቅ ትንሽ ሰብአዊነት ካለሽ እንኳን ብሩን ስጪ። እኔ ጋር ካለው ጋር ጨምሬ ብሩክ በቃ ህክምናውን ይጀምረ እባክሽን። ቆይ ብሩክ ታክሞ እንዲድን አይደለም የምትፈልጊው? አዎ፣ በዚህ ሰዓት ከዚህ በላይ ምንም የምፈልገው ነገር የለም። እንግዲያው ሌላ ፕላን ቢ አለ። እሺ ውጭ ወተን እናውራ። እኔ እና አንቺ በኋላ መስማቱ ይቀራል፣ እዚሁ እናውራ። ቆይ አንቺ ግን ከመች ጀምሮ እንደዚህ አይነት ሰው የሆንሽው? ሳላውቅሽም ነበር። ቢገባሽ ኖሮ ከሚመጣብሽ ጉድ አንቺን ለማዳን እየጣርኩ ነው። እሺ እሺ፣ ፕላን ቢ ምንድን ነው? ታሪኩ የብሩክም ሙሉ ህክምና ይቻልና አንቺ ደግሞ ታሪኩን አግቢ። ምን? በዛ ላይ ታሪኩ ከቤተሰቡ የወረሰው ቀዶ ማይጨርሰው ብር እንዳለው ታውቂያለሽ። ደስ የሚለው እንደኛ በሀብቱ ቤተሰቦቹ ሳይሆኑ እራሱ ነው የሚያዝበት። አንቺ የተረገምሽ፣ እንዴት በእጅሽ ላይ እንደዚህ አይነት ደባ ትፈጽሚያለሽ? ይልቅ ጊዜ የለን ብታስቢበት ይሻላል።
እያመክ ነው እንዴ? በእርግጥም ግምቴ ልክ ሆኖ በተደረገ ምርመራ ማርታ ለብሩኬ ኦቨርዶስ ሰጥታ እንደገደለችው በመረጋገጡ ወህኒ ኮርደች ወራቶች ተቆጠሩ። አባዬና ማዬም የደረሰባቸውን ሀዘን መቋቋም ተሰናቸው። ሁለቱም ለጊዜው ቢታመሙ አሁን ግን ትንሽም ቢሆን አገግመዋል። እኔ ግን አሁንም እንደታመምኩ ነኝ። በሰርጌ ዋዜማ ሙሽራዬን በገዛ እህቴ ተነጠቅኩ። አስተዋሽ አጣው ገመምተኛ ኮንኩ ሰነበትኩ። ማን ያውቃል ህይወት ሌላ የመኖር ድል ሰጥታ እንደገና አገግምና ሌላ አዲስ ታሪክ መጻፍ ጀምር ይሆናል።